ስሜ ዘሚካኤል እንዳለ ይባላል። ባለትዳርና የሶስት ልጆች አባት ነኝ። በሙያዬ ሲቪል መሐንዲስ ነኝ። የምሰራው የኮንስትራክሽን ስራ ነው። ስራ ተቋራጭ ነኝ። ወደ ድሪምስ ፋሚሊ የመጣሁት በባለቤቴ አማካኝነት ነው። እኔ 23ኛ ባች ነኝ። እሷ ከኔ አንድ ባች ቀድማ በ22ኛው ባች ላይ ይህንን ኮርስ ወስዳ ነበረ እና የመጣሁት በእሷ አማካኝነት ነው። የመጀመሪያውን ክላስ ወስደው እኔ ብዙ ይሄ ሞቲቬሽናል ስፒከሮችን ብዙ አልወድም። ያው ዝም ብሎ የሞቅታ ዝም ብሎ ለብ ለብ የከሽለቤ ስራ ስለሆነ ሞቅ ሞቅ አርጎ አሟሙቆ የሚሄድ ስለሆነ ብዙም ያው አልፎ አልፎ ብዙም ባይሆን አልፎ አልፎ አዳምጣለሁ እና በጣም ኢንትረስቲንግ አልነበርኩም። እዚህ ስመጣ መጀመሪያ ቀን ያው የሞቲቬሽናል ስፒከር አይነት ባህሪ ያለው ክላስ መስሎኝ ነበረ። የመጀመሪያ ክላስ ደስ አለኝ። አሜዚንግ ክላስ ነው ወስደው ደስ አለኝ። ያው ቤት ሲሄድ ጠፋ። ይሄ በቃ ቲፒካል የሞቲቬሽናል ስፒኪንግ ክላስ ነው። ይሄ በቃ የሞቲቬሽናል ስፒኪንግ አቴንዳንስ ካድ አቴንድ ካረግ ሊሰማ የሚችለው ቤዚካሊ ይሄ ነገር ነው። የመጀመሪያውን እንትን አቴንድ ሳረግ የተሰማኝ ስሜት በጣም ደስታ አሪፍ ደስታ ነው። በቃ የሞቲቬሽናል ስፒከሮች እንደሚናገሩት ያንን ነገር ቀርጬ ገብቻለሁኝ። ለጓደኞች እንዲህ አይነት ክላስ ልወስድ ነው ልጀምር ነው ኢትስ ኤ ካይንድ ኦፍ ሞቲቬሽናል ነገር ነው ምናምን ስላቸው እንዴት አንተ እንዴት ሞቲቬሽናል እንትን ትወስዳለህ? አንተ ዩ አር ኮ በቃ ኦልሬዲ ሞቲቬትድ ይሆንክ ኢንስፓየርድ ይሆንክ ለሁላችንም በቃ ኢነርጄቲክ ይሆንክ ሰው ነህና እንዴት ይህን ትወስዳለህ ብለው ነበረ። ይሄ የነሱ የግንዛቤ ደረጃቸው ነው። እኔ ደግሞ እዚህ መጥቼ ምን እንዳገኘው ማቀው ደግሞ እኔ ነኝ። ይሄ ኢትስ ኖት ሞቲቬሽናል ክላስ አይደለም። ይሄ ፐርሰናል ዲቨሎፕመንት ላይፍ ትሬኒንግ ኮች ነው ዳዊት። ይሄ ላይፍህን ነው ትሬን የሚያደርግ። ፐርሰናል ዲቨሎፕመንት ላይ ነው የሚሰራው፣ ራስህን መገንባት ላይ። ይሄ ፈጽሞ ከሞቲቬሽናል ስፒኪንግ ጋር አይያያዝም። ክላሱ ኔክስት ሌቭል ላይ አድጓል። ይሄ ዳዊት ድሪምስ ይሄ ከሞቲቬሽናል ስፒከሮች ኔክስት ሌቭል ነው። ሌቭሉ እዛ ደረጃ ላይ አይደለም ያለው። ኤቭሪ ክላስ ኤቭሪ ወርድ በሙሉ አሃ ሞመንቶች ነበሩ። በጣም ነገሮችን የምትረዳበት መጠን የእይታ ሁኔታ ከቀን ወደ ቀን እየተቀየረ እኔ አውቀዋለሁ እረዳዋለሁ በሚለው መንገድ የተረዳሁበትና በኋላ በሌላ መንገድ ደግሞ ሰው የሚያይበትን መንገድ ስታይ ሁሌ አሃ ሞመንቶች አሉኝ። በጣም ብዙ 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 እንዲሁ ከብዙ በጥቂቱ ለመጥቀስ ያክል ሰባት የህይወት ዘርፎችን ምን መዘንባቸው መንገዶች ሰባቱ የህይወት ዘርፎችን ዘርዝረን ከአስር ማርክ እንስጣቸው ሲባል እኔ ለራሴ ዘርዝሬ ከአስር ማርክ ስሰጣቸው ራሴን ያገኘሁበት አሃ ሞመንቴ ነው። በጣም ነው እንደዚህ ራሴን ፈትኘው አላቅም። እሱ አሃ ሞመንቴ ነው። ሌላው የአእምሮ መሳሪያዎችን የተማርኩባቸው ጊዜያቶች በቃ አሃ ሞመንቴ ነው እሱ። በጣም ነው የሚገርመው የሰው ልጅ እንዴት አድርጎ ራስን መረዳት ራስን ማወቅ የሚባለውን ነገር ማወቅ ምን ላይ ደረጃ ላይ እንደደረሰ ያንን ያየሁት ራስን ማወቅ። እኛ ዝም ብለን በቃ ከዛም ከዚህም እየለቃቀምን ነው ምናድሰበው ምናየው፣ ግን በትኩረት ነገሮች በስቴፕ ባይ ስቴፕ ሲቀመጡ እንዴት መሄድ እንዳለብን፣ እንዴት ማሰብ እንዳለብን፣ እንዴት መስራት እንዳለብን፣ እንዴት ግንዛቤያችንን ማሳደግ እንዳለብን ስንማር እሱ በጣም አንዱ ትልቁ አሃ ሞመንቴ ነው። በስተመጨረሻ አንዱ በጣም ትልቁ አሃ ሞመንቴ የቧንቧው ታሪክ ነው። በአማርኛ ቀርቀሃ የሚባለው ስለ ቀርቀሃ ከዛፉና ከውጤቱ በስተቀር ከዛ በፊት ስላለው ታሪኩ አላቅም ነበር። የመጀመሪያ ጊዜ ነው ሳቅ። ያንን ባወቅኩና በተረዳው ጊዜ በጣም ነበር የተደነቅኩት። እና የኛ ሪል ላይፋችንን ህይወታችንን ወደፊት የሚጠብቀንንም ሂደት በቀጥታ አመላክቶ ያሳየን ነገር ስለሆነ ለእኔ ትልቁ አሃ ሞመንቴም አንዱ ይሄ ነበረ። ይሄ የመጨረሻዎቹ ክላሶች በተለይ ሶስቱ እኔ እንጃ በቃ ተጨምቆ የተማርነው ይሄ ያወቅነው የተረዳነው የተገነዘብነውን ነገር ሁሉ በሙሉ ያየን የመጨረሻዎቹ ክላሶች ናቸው። ክላሷን ጀምረን ከ12 ሰዓት ጀምረን እስከ 12 ተኩል ባለው ጊዜ ውስጥ የአንድ ሰው የፍላጎቱን መሳኪያ እንዲህ ቀላል እንደሆነ ሰው በአካባቢ ያለ ሰው ሪሶርስ ሲጣመር እንዴት የሰውን ህልም ማሳካት እንደሚችል አይተናል። አንዱ ለአንዱ የአንዱን ህልም ለማሳካት እንዴት በቃ እንደሚተባበር እንዴት ሁላችንም እንደምንረዳዳ ያየሁበት ለካስ ውስጥ ለውስጥ ሳንነጋገር እንናበባለን የሚለውን ነገር የተረዳሁበት ነገር ነው። የወንድሜ የኤርሚያስን ታሪክ ማውራት ይቻላል። ባለቤቱ ያጋጠማትን የበሽታ ሂደት ያውቃል። ልክ ያወቀ ቀን ኔክስት ዴይ ነው
የሜሪ ያ ፋውንዴሽን ፕሮዲዩስ የተደረገው እና እዚህ ያንዳንዳችን መምጣታችን እዚህ መማራችን እግዚአብሔር በመክንያት ነው የጠራን። እኔ የኔን ግንዛቤ መጠን ነው የምነግራችሁ። እኔን የማወቅና የማስተዋል ደረጃ በፈቀደልኝ ያስተዋልኩት ነው የምነግራችሁ። ወንድሜ ኤርሚያስ እዚህ ሲመጣ ለዚህ ነገር እንዲዘጋጅ ተብሎ ነው የመጣው። ይሄን ነገር እዚህን ክላስ ባይወስድ ይሄንን የሚያበረታታ ወንድምና እህት ባይኖረው ምናልባት እንደኔ ብሬክ ሊያርግ ይችላል። ያ እሱ ብሬክ መሆን እሱ መሰበር ባለቤቱ ሊሰብራት ይችላል። መጀመሪያ ቀን መጥቶ ያየነው ፊቱ ላይ የነበረው የመሰበር ስሜት በሱ አይነት ሁኔታ ቢቀጥል ኖሮ ባለቤቱን ተስፋ ይሰጣትም ነበር። እዚህ ግን መጥቶ ያየው ፍቅር፣ እዚህ ግን መጥቶ ያየው ተስፋ ለባለቤቱ የመዳንን ህይወት ሰጣት። አእምሮ ላለው ሰው በጣም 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 ትልቅ ትምህርት ነው። ትልቅ የግንዛቤ ደረጃ ነው። እና አሁን ኤርሚን ስታገኙት ያለው ፈገግታ፣ ኤርሚን ስታገኙት ያለው ተስፋና ደስታ ትናንትና መጥቶ ካየነው ፊት ፈጽሞ የተለየ ነው። ይሄ የሆነው በመንደነው እዚህ ክላስ ውስጥ ባለው መንፈስ ነው። ክላሱ ሊያልቅ ሲል ክላሱ ሊያልቅ ነው ሲባል ሰው ሁሉ ሬዲ አልነበረም፣ እኔን ጨምሮ ማለት ነው። አልተዘጋጀንም። በቃ ይሄ ክላሱ አልቋል ተብሎ ለመለያየት አልተዘጋጀንም። ይሄ ፍቅር በቃ ያው በክላስ መልኩ የመገናኘቱ ሂደቱ እንዳያልቅ ብዙ ሰው ጓጉቷል። እኛ በቃ ክላስ ውስጥ ገብተን እንማርበት የነበረው ፌዝ ትራንዚሽን አልቋል። አሁን በህይወት ደግሞ ወደፊት አብረን የምንጓዝበት ትራንዚሽን ደግሞ አሁን ይጀምራል። ህልሜን ድሮ ነው ያወቅኩት፣ እየኖርኩት የነበረው ህልሜን ነው። አሁንም ወደፊት የማስቀጥለው ህልሜን ነው። ህልሜን አውቄዋለሁ፣ ድሮ ነው ያወቅኩት። ህልሜን ነው አሁን እየኖርኩ ያለሁት። ህልሜን ትልቅ ደረጃ አሻግረዋለሁ ብዬ የማስበው እየኖርኩ ያለሁትን ህልሜን ነው። ህልሜ እኔ ዘሚካኤል እንዳለ ተጽዕኖ ፈጣሪ ብቃት ያለው ደረጃ አንድ ጠቅላላ ስራ ተቋራጭ ነኝ የሚል ነው። የእኔን የቤተሰቤን የሀገሬ ኢትዮጵያና የአፍሪካን ገጽታ እየቀየርኩ ነው የሚል ነው። ሙያዬ ሲቪል መሀንዲስ ነኝ። የምሰራቸው ኮንስትራክሽን ስራዎችን ነው። ይሄ ህልሜ ድሮ ጀምሮ ከውስጤ የነበረ ነው። እየሰራሁበት ያለበትም እስካሁን ድረስ በሱ ሙያዬ ነው እና አንድ ከህልሜ ጋር አያይዤ ሳልናገር ማለፍ የምፈልገው እኔ አግኝቸዋለሁ በአጋጣሚ አግኝቸዋለሁ። እኔ ሰዎች ግን መክሊታቸውን እንዲያውቁ መክሊት እንለዋለን እኛ በአማርኛ መክሊትህን። ሰው ብዙ ሰው ከውስጡ ኢንስፓየርድ የማይሆነው በደንብ አስቦ ምንድን ነው የምፈልገው አስቦ ምንድን ነው የምፈልገው የሚለውን ስለማያወጣ ነው። ልክ ያችን መክሊቱን ያገኘ ጊዜ ያወቀ ጊዜ በቃ ያኔ ረፍት የለው። ብዙዎቻችን መክሊታችንን ሳናቅ ልንጓዝ እንችላለን። በቃ ያው አጋጣሚው በፈጠረው በቃ አንድ የሆነ ነገር ሲፈጠር አጋጣሚ በቃ በዛ በአጋጣሚው ይሄድን ነበር ነው። የሰው ልጅ መክሊቱን ፈልጎ እንዲያገኝ ድሪምስ ክላስ መምጣት አለበት። እዚህ መማር ህልሙን ቆፍሮ ማውጣት እንዴት እንደሚችል ይማራል። ህልምን ቆፍሮ ማውጣት ኢትስ አ ሳይንስ። ሳይንስ መሆኑን ያወቅ ነው ደግሞ እዚህ መተን ነው። ድሪምስንና ዳዊት ፐርሰናሊ ዳዊትንና ድሪምስ ፋሚሊን ከጀርባ ያሉትን ባክሮም ስታፎቹን በሙሉ ድሪማችንን ፈልገን እንድናወጣ ስለረዱን በጣም በአክብሮት በጣም አመሰግናለሁ። ድንቅ ፓራዳይምን አንድ ሰው ሲቀርጽ በፊት የነበረውን ልማድ እርግፍ አድርጎ መተው ማለት ነው። በፊት ባይ ዲፎልት እንኖር የነበረው በቃ ከፈለግን እንነሳለን፣ ከፈለግን አንነሳም፣ እንቅልፋችንን ስንተኛ። እኔ አሁን ለምሳሌ ጧት በተለይ በስራ ይህንን ከስራዬ ጋር በተያያዘ ነው ዲቨሎፕ ያደረኩት። ጧት እነሳለሁ ካልኩ የመነሳት ልምዱ አለኝ፣ እነሳለሁ፣ ችግር የለብኝም። ግን ስራ ከሌለ በቃ አሁን አንዳንድ ጊዜ ስራ የማይኖርባቸው ጊዜያቶች አሉ። ያኔ ደግሞ አርፍጄ የመነሳትም ልምድ ነበረኝ። አሁን ስራ አለ ስራ የለም የሚባል ሰዓት የለም፣ ሁሌም ስራ ነው። በድንቅ ፓራዳይም ላይ አሁን ያስተካከልኩት ስራ አለ ስራ የለም፣ በቃ ሰዓትን ጠብቀ ኖርማሊ መነሳት አለብህ፣ ስራ ኖረም አልኖረም። በሁለተኛ ደረጃ የጤንነት ዘርፌ አሁን ስፖርት መስራት በሚለው ላይ አሁን በስፖርት በመስራት በምግብ አመጋገብ ራሴን በአጽንኦት እንድፈትሽ አድርጎኛል። በፊት አንዳንዴ እሰራለሁ አንዳንዴ አልሰራም። አሁን ኮሮና ከመግባቱ በፊት እኔ ባለቤቴና አንድ ጓደኛዬ ስፖርት እንሰራ ነበረ፣ ለረጅም ጊዜ ሰርተን ነበረ። ሲቋረጥም ይቋረጣል፣ ሲጀመርም ይጀመራል። ኮንስታንትሊ አይሄድም። ኦን ሬጉላር ቤዚስ እንዳደረገው ያደረገኝ አሁን ትኩረት ሰጥቼ ያለማቋረጥ ያለመሰልቸት መስራት እንዳለብኝ የተማርኩት እና አሁን አዲሱን ድንቅ ፓራዳይሜን ከቀረጽኩኝ በኋላ ነው። በህይወት መካከል ላይ ያለው የጸባይህን መቅረጽ ሂደት ህይወትህን
ይሄ በቃ ለናደደው የሚመጡት ነገሮች በፊት በብዙም አልናደድም ነበር፣ ግን አሁን አንዳንድ ጊዜ አንዳንድ ነገሮች ቶሎ እንትን ገፍተው የሚመጡት ነገሮች ሳታስበው ስሜታዊ አርጎ የሚያስገቡን ነገሮች አሁን ረገብ አድርጌ እንዳስባቸው ሁለተኛ ተውት ላይ እንዳስገባቸው አድርጎኛል። የምናደድበትን ሌቭል እንድቀንሰው ያረገኝ ነው። የማሰብ ሂደቴን እንድጨምር አድርጎኛል። ይሄ ድንቅ ፓራዳይምስ ከቀረጽኩኝ በኋላ በእውነቱ ኮምፕሊትሊ ተቀይሬያለሁ። ይሄ በአጋጣሚና በድል መጓዝን ትቶ በማሰብ መጓዝን እንድማር አድርጎኛል ድንቅ ፓራዳይም። ሌላው ያሸናፊ ሰዎች ልማዶች ናቸው። ያሸናፊ ሰዎች ልማዶች በቃ ይሄ ሁሌ ደከመኝ ሰለቸኝ ሳትል የምታደርጋቸው ነገሮች መማር፣ በጧት መነሳት፣ ጧት ተነስተን እንትን ማድረግ፣ ስፖርትን መስራት፣ ስፖርት ከሰራ በኋላ ወዴት ነው የምትሄደው፣ ስራን ስትሰራ በአካባቢ ጋር ያለው መልካም ግንኙነት እንዴት ነው የምታደርገው፣ እነዚህ ነገሮች በሙሉ አሜዚንግ ነው። በቃ አሜዚንግ። እዚህ ክላስ መጥቼ ራሴን የቀየርኩባቸው ነገሮች ይሄ አንዳንዴ ቃላቶች ተደርድረው ውስጥ ያለውን ነገሮች መግለጽ በጣም ይከብዳሉ፣ እና በዛ ደረጃ ያህል ራሴን ቀይሬዋለሁ እዚህ ክላስ ላይ። እኔ እንደው አንዳንዴ ሳስብ ይሄ መጽሐፉን የገለጥኩ እንትን አነበውና የተማርኩትን ትምህርት አስበውና እግዚአብሔር የሰው ልጅ እንዴት አድርጎ ነው የፈጠረው ላለሁኝ በቃ መመራመር ጀምራለሁ። የሰው ልጅ ጭንቅላት እኛ ያው እንግዲህ በሙያ ሲቪል መሐንዲስ ነኝ፣ ኦልሞስት ከ25 ከ30 ዓመት በላይ ተምሬያለሁኝ በቃ በትምህርት ደረጃ በቀለም ትምህርት። እና እዚህ መጥቼ በሁለት ወር የተማርኩትን ያህል ኮምፔር ቱ ዛት ፍጽሞ አይገናኝም። ያ የቀለም ትምህርት ነው፣ ይሄ የህይወት ትምህርት ነው። ህይወት ይሄ ሞሮፍ ከእግዚአብሔር ጋር የተገናኘ ከመንፈሳዊ ህይወት ጋር የተገናኘ በክርስትናም በእስልምናም ብትለው እምነትን ሳይነካ እምነት ልዩነት ሳያደርግ ሁሉም ሰው በፈጣሪው አምኖ እግዚአብሔርና ሳይንስ አንድ ናቸው ብሎ አስተናብሮ የሚሄድ ትምህርት ነው። እና እኔ ለመንፈሳዊ ህይወቴ በጣም ትልቅ አክብሮት አለኝ። ያንን ሳይነካ ህይወትን የሚያስተምረኝ መጽሐፍ ያገኘሁበት በዚህ በዳዊት ድሪምስ ውስጥ ነው። እኔ ራሱ እንዴት ተደርጎ ነው ይሄ መጽሐፍ የተጻፈው? በጣም ነው የገረመኝ። ይህንን መጽሐፍ ለመጻፍ አይደለም 3 ዓመት 13ና 30 ዓመት ቢፈጅ ራሱን ይቅዋም ይለኝ። ምክንያቱም ይሄ መጽሐፍ በጣም ብዙ ነገር ይቀይራል። በጣም እኔ እንዳነበብኩትና እንደመረዳቴ በጣም ላይፍ ቼንጂንግ እንትን ነው ሞመንት ነው ይሄ መጽሐፍ። ያ ዳዊትም ሲያስተምረን ሁላችንም እንደምናውቀው አዲስ ነገር የለም። የመድረስና ያለመድረስ ጉዳይ ነው። እዛ ነገር ላይ የማወቅና ያለማወቅ ጉዳይ ነው። ምንም አዲስ ነገር እግዚአብሔር ፈጥሮታል። ሁሉንም ነገር ፈጥሯል። የፍጥረት ጌታ እግዚአብሔር ነው። የተፈጠረውን ነገር እኛ መድረስና ያለመድረስ ነው እንጂ እዛ ቦታ ላይ ሄዱ ማግኘትና ለማግኘት ነው እንጂ እግዚአብሔር ሁሉንም ነገር በቦታው ውብ አድርጎ ሰርቶ አስቀምጦታል። ስለዚህ እያንዳንዳችን የየራሳችንን ህይወት ሄደን የማግኘት ሄደን የመያዝ የየራሳችን ግዴታ ነው። ይህንን የተማርኩት እዚህ መጥቼ ነው። ብዙ ሰው ስለዚህ ክላስ ኔጌቲቭ እንዳወራ ነበር የሚጠብቀው። ኖ እኔ ይሄ አንድ ቀን አሜዚንግ ክላስ ነው የወሰድኩ። አሜዚንግ ክላስ በጣም አሪፍ ነው፣ በጣም አሪፍ ነው። ግን አንድ ክላስ ወስጄ ይሄ ወደፊት ያለውን ክላስ የማላውቀውን ክላስ ጀጅ ማድረግ አልችልም። አንድ እንደ ጥሩ ፓራዳይም በራሴም ጊዜ አሁን ይህን ትምህርት ከተማርኩ በኋላ የወሰድኩት ነገር ይሄ ነው። አንድን ነገር እኔ ሳላቅ ጀጅ አላረግም። በጣም በቃ አንድ ጥሩ ፓራዳይሜ ሳላቀው ይህን ክላስ ረ ደባሪ እንትን ረ ምናምን ረ መጥፎ ምናምን ብዬ እዛ ካታጎሪ ውስጥ አላስገባሁትም። መጀመሪያ ያለወቀው ካላወቅኩት በቃ እንዴት አድርጌ ነው ጀጅ ማድረገው? እኔ አሁን ባይሆንም በፊት በጣም ሙቪ በጣም አይ ነበረ፣ እጅግ በጣም ሙቪ አይ ነበረ። አንድ ኦልድ ፓራዳይሜ ማለት ነው ሙቪ አይ ነበርና ሙቪ አስቀያሚ ሙቪም ቢሆን እስከ መጨረሻው ድረስ አይቼ ጨርሼ ነው አይ ይሄ ሙቪ አስቀያሚ ነው የምደመድመው። የሆነ ሙቪውን ጀምሬ ትቼው ጀጅ አላደርገውም። አንድን ነገር ጀምሮ መጨረስና ከጨረስክ በኋላ ጀጅ ማድረግ የሚለው እንደ ጥሩ ፓራዳይም አይቼዋለሁ እኔ። እና ይህን ክላስ ስመጣ መጀመሪያ ወደ ጥያቄ ስመለስ ጓደኞቼ ዝም ብሎ በቃ ይሄማ ዝም ብሎ ነው በቃ ጊዜ ማጥፋት ነው ምናምን ብሎ ጥየው እንደሄድ ነበረ እሳቢያቸው። ኖ ይሄ ክላስ ሳላቀው ጀጅ አላደርገውም። ወደ ባለቤቴ ስመለስ ባለቤቴ ያው እኛ ያሳለፍነው ያህል ግራጁዋልች እንጂ አሳይታኛለች። በየጊዜው ቤት ስትመጣ ሞቲቬሽናል ስፒከሮችን ታዳምጣለች፣ ግሪንሺት ትጽፋለች።
በዛን ጊዜያቶች ግን አይዝ ኦልዌይ ሰፖርቲቭ ጀጅመንታል አልነበርኩም። ጄጂ ያረኩ እንትን አላረኳትም። ምክንያቱም ስለማላቀው ነገር ነው። ሷ ሌላ ዓለም ውስጥ ነው ያለችው፣ እኔ ሌላ ዓለም ውስጥ ነው ያለሁትና እኔ ሌላ ዓለም ውስጥም ብኖር ጄጂ አድርጌ እሷን እንዲህ ነው እርግጥ አንዳንድ ነገሮችን ስናወራ እኔ በነበረኝ በወቅቱ ግንዛቤ የሆነ ወደ ኋላ የቀረውባቸው ነገሮች ነበሩ። ከራሴ ፖይንት ኦፍ ቪው ተነስቼ ማለት ነው። ነገሮች የመረዳት ሂደቷ እሷ ላቅ ያለ ስለነበረ እሷ ታይባቸው የነበረችው አንግላቸው ሌሎች ናቸው። የእይታ አድማሷ ስለሰፋ እኔ በነበረኝ እይታና እሷ የነበረን እይታ በጣም አንዳንድ ጊዜ የተለያዩ ናቸው። እውነት ነው። አሁን እዚህ መጥቼ ከተማርኩ በኋላ ያወቅኳቸው ነገሮች አሉ። ከዛ በኋላ አሃ ለካስ ሚክ ያኔ እንዲት ለነበረው እንዲ ነው ብዬ አስባለሁኝና ግሪንሺት አሁን እኔና እሷ ቤት አዘጋጅተናል። ራሳችን ግሪንሺቱን እሷ እየተማረች ያለ ይሄን ክላስ አልወስደው ግሪንሺቱን አዘጋጅቼላታለሁ። እኔ ግሪንሺቱን ለብቻው በሶፍት ኮፒ አዘጋጅቼ ፕሪንት አድርጌ ምናምን አዘጋጀውላት። ይሄ ምንድነው እሷ ይሄን ነገር እንድትቀጥልበት እንድትተማረችውን አቺቭ እንድታረግ የመርዳት ያክል ነበር። ግን አሜዚንግሊ ለራሴ ነበር ያዘጋጀሁት የነበረው። አሁን ፕሪንት ያረኩኝ ግሪንሺቱን እኔ ነኝ ከቀን እየጻፍኩበት ያለሁትና ያው በጎ ነገር ማድረግ ሪዋርዱ ለራስ አይደለም። አንዴ ተማርኩበት ይሄን ነው ለሷ በጎ ነገር አረኩ ብዬ ለራሴ ነው ለካስ በጎ ነገር ያደረኩት። ድሪምስ ፋሚሊ በጣም ኢትስ አሜዚንግ ፋሚሊ ነው ድሪምስ ፋሚሊ። በዚሁ ጋር አያይዤ ድሪምስ ፋሚሊን ከሃይኪንግ ጋር አያይዤ በነገር በጣም የተሻለ ይመስለኛል። ሃይኪንግ እና ድሪምስ ፋሚሊ እዚህ ስንመጣ ሁላችንም በተናጠል ነው የመጣነው። ይሄ ድሪምስ ፋሚሊ ከተለያየ ቦታ ከተለያየ ባክግራውንድ ከተለያየ አኗኗር ሁኔታ በተለያየ እድሜ ደረጃ በተለያየ ትምህርት ደረጃ በተለያየ ነገር በለው በቃ ብዙ የተለያየ ነገር ይዘን ነው የመጣነው እዚህ ስንመጣ እና እዚህ ስንመጣ ግን አሜዚንግሊ ይሄ ችቦ እንደሚሰራው የተለያዩ እንጨቶች ተጠራቅመው በአንድ ልታስረው አንድ የሚበራ ትልቅ ነገር ሰርተናል። ድሪምስ ፋሚሊ ማለት ያ ነው። አንድ እንደዚህ ተያይዞ አብሮ የሚበራ አንዱ ብቻውን እንኳን ለሚበራው ተያይዞ ነው የሚበራው። ድሪምስ ይሄንን ከተለያየ ቦታ ሰብስቦ የሰበሰበውና እንዲህ ጨምቆ እንዲበራ ያደረገው ድሪምስ ነው። ይሄ ዳይ ድሪምስ ፋሚሊ ነው። ይሄንን በሃይኪንግ ጋር የሄጄ ላውራለህና ሃይኪንግ አንዱ የህይወታችን ምሳሌ ነው። ያንን ትልቅ ተራራ መውጣት በጣም አድካሚ ነው። በመውጣቱ ሂደት ግን ማንም ወደ ኋላ አይቀርም። ማንም ከኋላ ተተቶ አይቀድም። ይሄን ያየ ነው ድሪምስ ፋሚሊ ነው። ማንንም ትቶ አይሄድም። እዚህ የመጣ ሰው ማንንም ስኬት ላይ ሳይደርስ አይቀርም። ሁላችንም ተያይዘን ነው ስኬት ላይ መንደርሰው። እዛ ተራራው ጫፍ ላይ ስንወጣ የስኬታችን ጫፍ ላይ ስንወጣ ሁላችንም ተያይዘን ተደጋግፈን ነው ተጠባብቀን ተገፋፍተን ተራድተን ተጓተን ነው የምንወጣው። ልክ ወጣን በኋላ አብረን እየሳቀን እየጨፈርን እየዘመርን ቁልቁለቱን እንደምንወርደው ከዛ በኋላ ቀሪው ህይወታችንን ወደታች የስኬት ህይወታችንን እንደ ቁልቁለት ቀስ ያለ እየወረድን በጣም በደስታ ምን ኖሮ በድሪምስ ፋሚሊ ነው። ይሄንን መተን የተማርነው እዚህ ድሪምስ ፋሚሊ ውስጥ ነው። ይሄ የት ነው ያለው? ድሪምስ ፋሚሊ ውስጥ ነው። ሌላ የትም ቦታ የለም። የትም አታገኘውም የትም። እኔ በጣም ነው የሚገርመው። በጣም የሚገርሙ ልጆች አሉ እዚህ ውስጥ። እኔ ማን ነው የማንን ስም ዘርዝር ያልጠራም ግን እኔ ይሄ የህልሙ ብዛት የህልሙ አይነት ልዩነት በጣም እኔ እኮ የሚገርመው እዚህ 150 ክላስ ነው ያለ 150 ተማሪዎች አካባቢ ነው ያለ ነው 150ችንም ኦልሞስት የተለያየ አይነት ለህልም ነው ያለን። የተለያየ ምናልባት አንድ ወይ ሁለት ተቀራራቢ ህልም ያለው ሰው ይኖራል። ግን በእንደዚህ አይነት ልዩነት በእንደዚህ አይነት መለያየት በተለይ በመደጋገፍና በፍቅር ድሪምስ ፋሚሊ እንደዚህ ተያይዞ ውብ ሲሆን አንድ ላይ ተጨምቆ አንድ አይነት ቀለም ሲያወጣ ያየ ነው እዚህ ድሪምስ ፋሚሊ ውስጥ ነው። ለዚህ ቃላት የለኝምና እኔ እንጃ ወድ ቃላቶች ቢደረደሩ ቢጻፉ
የዚህ ድሪምስ ፋሚሊ ትንሽ ያረጋልን ነገር መግለጽ አይችልም ትንሽዋን እንኳን እና it's really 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 amazing እኔ ለእግዚአብሔር በቃ ትልቅ ምስጋና መስጠው ይሄንን ቤተሰብ ስለሰጠኝ ነው በጣም ሞደው ማከብረው ተዳራለኝ በጣም ባለቤቴን ወዳታለሁ ቤተሰቦቼን በጣም ወዳለሁ አከብራለሁ እኔ በአጋጣሚ በጣም ከላቪንግ ፋሚሊ የመጣሁ ነኝ ባለቤቴም እንደዛው በአጋጣሚ በቃ ላይፋችን ጥሩ ነው ምን ወዳቸው ልጆች አሉን ግን እዚህ መጥተን ደሞ ያገኘነው በቃ አናዘር ዳይሜንሽን ፍቅር ነው በቃ የተለየ ፍቅር በቃ በተለያየ ቦታ እንት አንድ ነገር ዲስከቨር ስናረጋው ይሄ ፍቅርኛ መጀመሪያ አላየነው ማለት የለም ማለት አይደለም ነበረ ይሄ ፍቅር ለካስ እኛ አልደረስንበትም ግን ስንመጣ እዚህ ያገኘነው ካልመጣን እዚህ እናገኘዋለን እኔ የፍቅርን መስጠትና መሰጠትን ያየሁት እዚህ ክላስ መጥቼ ነው አናዘር ዳይሜንሽን ፍቅር እና ድሪምስ ፋሚሊን እንዲህ ነው የሚገልጸው እኔ በኔ እይታ ይሄ ትልቅ ልማለኝን መጻፍ ቀደም በትንሹ ለመነካካት ሞክሬ ነበር መጽሐፉ በጣም ነው የሚገርመው እጅግ በጣም ነው የሚገርመው እጅግ በጣም እኔ አንድ ትንሽ ቃል ልግለጽል አንድ በቃ ስለ መጽሐፉ ቢያንስ እዚህ ኦልሞስት ወደ 375 ገጽ ነው መጽሐፉ 375 ገጽ ነው አንድ ማይቻልም የሚባል ቃል የለውም በቃ እንደዚህ አይቻልም የሚባል አንድ ቃል ሳይጻፍ አንድ መጽሐፍ እንደሚጻፍ ያየነው ራሱ በዚህ በትልቅ ልማ ላይ መጽሐፍ ነው ይህ መጽሐፍ እኔ በጣም በቃ አግራሞቴን መደመሜን በቃ መገረሜን ብዛት ያበዛው ይህ መጽሐፍ ነው በጣም በቃ ከምዕራፍ ምዕራፍ ከሂደት ሂደት ስታነበው ያለው ነገር በጣም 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 ልዩ ነው ልዩ የሰውን ጭንቅላት እንዴት አርጎ መቀየር እንደሚችል ለተረዳ ማስተዋል ላለው የማስተዋል ችሎታው ወጭም ሰው የተለያየ ነው የግንዛቤው መጠን የተለያየ ነው የመገንዘብ ችሎታው ከፍ ላለ ሰው ይሄ መጽሐፍ በጣም ነው የሚገርመው ከፍታው በጣም ይዛኑ ያል ከፍ ይላል ሰው ሰው ከፍታ መቼም አያልቅም ሁሌ ከፍ እንዳለነን አንዴ አሁን ያለንበት ከፍታ ከፍ ብለናል ብለን አስበን ከሆነ ተሳስተናል ትንሽ ነው ከፍ ያልነው ወደ ላይ ብዙ ከፍታ ይቀረናል ስለዚህ ይሄ ብዙ ከፍታዎችን ሊወስድን የሚችል መጽሐፍ ነው በጣም ብዙ አሁን ሲነበብ አዲስ የሆነ መጽሐፍ እቲ አሁን እኔ አንዳንድ ጊዜ አነበውና ተመልሼ እስቲ ቆይ ይሄንን ነገር ብዬ መልሼ ደግሜ ሳነበው በጣም ነው የሚገርመው ይሄን ነገር በቀደም አንብቤው አልነበር እንዴ ከየት መጣ ይሄ አዲስ ዕውቀት ላለውኝና በየቀኑ ደጋግመን መጽሐፉን ስናነበው ሁለቴ ሶስቴ አንድን ምዕራፍ ደግመህ ብታነበው የተለያየ ዕውቀት ነው የምታገኘው ከዛው ምዕራፍ ላይ መጀመሪያ ያነበብከው ሁለተኛ ያነበብከው ሶስተኛ ያነበብከው በጣም በሚገርም ሁኔታ የተለያየ ነው መጽሐፉን አንብበውና ደሞ መተስ ተማረው ዳዊት እዚ ሲያብራራው ሲገልጸው ያለው ልዩነት ደሞ ፈጽሞ ደሞ ይለያያል እቲ እኔ ቅድም መጽሐፉን አንብቤ ተረዳሁት ደሞ እንደዚህ ነው አሁን እዚ ዳዊት መጥቶ ሲነግረኝ ደሞ ሌላ ነው እና የሰው ልጅ የጭንቅላቱ የልህቀት መጠኑ ምን ያህል እንደሰፋ የምታዩ በቃ አስተማረው ነው ክላሱን ዳዊትን ስታዳምጠው እቲ በጣም ጭንቅላት ለካስ ይሄንን ማሰብ ይችላል ይሄንን መስራት ይችላል እኛ ለካስ ራሳችንን ገድበን ነበር ምን ለውን ነገር በሙሉ እንድናቀ ያረገን ይሄ መጽሐፍና ክላሱ ነው ይሄንን ክላስ መቼም ተደራሽ የማይሆንባቸው ቦታዎች በጣም ማዝ ነው ይሄ ክላስ ከሰል እንደመሞቅ ተራው ከሰል ስትሞቅ ፊት ለፊት ያለ ሰው በደንብ ሙቀቱን ያገኛል ራቅ ያለ ሰው ያነሰ ይሄድና እንኳን ሙቀቱ ላይ ከሰሉንም ማያይ ሰው አለ በቃ እኛ ከሰሉን እየሞቅን ያለን ሰዎች ነን በጣም ብዙ ሰዎች ይሄንን ማያዩት ሰዎች አሉ ሰምተውም ማያውቁ ሰዎች አሉ ከሰሉ እንዳለ የሚያውቁ ሰዎችም አሉ ማያውቁም ሰዎች አሉና ይሄ ክላስ በዚች ውስን ክላስ ውስጥ መሰጠቱ ራሱ በጣም ነው የሚያንገበግበኝ በጣም ነው የሚያሳዝነኝ እኔ ያገኘሁትን ነገር እኔ ያገኘሁትን የህይወት ልምዴን እኔ ያገኘሁትን የህይወቴን መለወጥ ሁሉ ሰው መለወጥና ማግኘት አለበት እኔ እንደውም ዳይተን ሳናግረው የነበረው ምንድነው እንዴት ነው ይሄን ነገር ወደ ግራስሩት ሌቭል ድረስ ልናወርደው የምንችለው ሰው ህልሙን ከታች አውቆት እንዲነሳ እንዴት ነው እናረጋው
እንዴት ነው የሃይ ስኩል ተማሪዎች ግራጁዌት ከማረጋቸው በፊት ህልማቸውን አውቀው እንዲወጡ የምናረጋው? ብዙ የሃይ ስኩል ተማሪዎች ስታድጉ ምንድን ነው የምትሆኑ ሲባል እንትን ከሆነ እንትን ነው፣ ካልሆነ ደግሞ እንትን ነው፣ ካልሆነ እንትን ነው እያሉ የሚማሩበት አይነት ሳይሆን ኖ እኔ የምፈልገው ይህንን ነው፣ ይህንን ነው የምሆነው፣ ይህንን ነው የማደርገው ብለው ወስነው እንዲማሩ የምናደርግ ፎከስድ እንዲሆኑ አድርገን የምናስተምራቸው እንዴት ነው የሚለውን ነገር እኔ ከዳዊት ጋር እያወራን ነበር፣ ግን እንዴት እንደሚሆን አላውቅም። እና ይሄ በዛ ሌቭል ደረጃ ቢታሰብበት አሁን ደግሞ ለምሳሌ ይህንን ትምህርት ደግሞ መማር ፈልገው በቦታ ርቀት በቦታ ውስንነት ምክንያት የማያገኙ ሰዎችም ደግሞ አሉ። ለምሳሌ ኢትዮጵያ ውስጥም ሆነው የተለያዩ ሀገራት ውስጥ ክፍለ ሀገራት ውስጥ ሆነው መማር የማይችሉ ሰዎች አሉ። እነሱን እንዴት አድርጎ ተደራሽ ማድረግ ይቻላል? ወርልድ ዋይድ እንዴት ነው ተደራሽ መደረግ የሚችለው? የተለያዩ ክፍለ ዓለማት ላይ ሆነው ያሉ ኢትዮጵያውያን ይህንን ክላስ መውሰድና ህይወታቸውን መቀየር አለባቸው። እኛ ያገኘነውን የህይወት ልምድና ተሞክሮ ማግኘት አለባቸው። ህልማቸውን ማውጣትና ህልማቸው ላይ ሰርተው ራሳቸውን በአጭር ጊዜ ውስጥ መለወጥ መቻል አለባቸው። ስለዚህ ይህንን ነገር እንዲያደርጉ እንዴት ነው ተደራሽ መሆን የሚችለው? ይህንን እንደው ቢያንስ እንደ ቁጭትም እንደ ጥቆማ ማድረጌ ለዳዊትም እና ለዳዊት ድሪምስ ባክሮም ስታፍ ይህንን የቤት ስራ ሰጣለሁ እና ይሄ ክላስ እዚህ መተን የተማርነው ትምህርት እዚህ መተን ያገኘነው እውቀት እንዲህ ነው የሚባል አይደለም። ፎርማል ኤዱኬሽን ወስደን ልናገኘው የምንችለውን አይነት ነገር ትምህርት አይደለም እዚህ የምንማረው። ፎርማል ኤዱኬሽን የተማርነውን ነገር በሙሉ ወደ ጎን ትቶ እንደ አዲስ የቀረጸን እንደ አዲስ ራሳችንን ሞልድ አድርገን ያወጣንበት ትምህርት ነው ይሄ ትምህርት። እና ዳዊትን በጣም አብዝቼ በጣም አመሰግናለሁ። አብርሽ፣ እናንተን፣ ሚኪን፣ ቢኒን ካንደስም እንደዚሁ ህይወቷን ለማሳካታውን ህልሟን ለማሳካት ሩጫ ጀምራለች። ካንደስንም ጭምር ሁላችሁን በጣም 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 አክብሬ አመሰግናለሁ። ምክንያቱም እናንተ ህልማችሁን እየኖራችሁም ቢሆን የእኛን ህልም እንድናገኝ ስለረዳችሁን፣ ስላገዛችሁን፣ በእግራችን እንድንቆም ስለረዳችሁን፣ ለአንዳንዶቻችን በቃ ብርታታችን አንሶን ለነበረ ብርታት እንደሆናችሁን፣ አቧራችንን አራግፈን ተነስተን በእግር መቆም እንድንችል ስላረጋችሁን በጣም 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 አክብሬ አመሰግናለሁ። እጅግ በጣም እግዚአብሔር እድሜ፣ ጤና፣ ብርታት፣ አእምሯችሁን ሁሉ ያብዛላችሁ ነው የምለው። አመሰግናለሁ። በዚህ ደረጃ መጀመሪያ ማመሰግነው ፈጣሪ እግዚአብሔር ነው። እግዚአብሔርን በጣም አመሰግነዋለሁ። ምንም አጋጣሚ የለም በዚህ ምድር ላይ አጋጣሚ የለም። እግዚአብሔር እዚች ቦታ በዚህ ሰዓት እንደሆን ስለፈቀደ ነው እዚህ ያለሁት እና እግዚአብሔር ፈቅዶ ይህንን ክላስ እንድወስድ ይህንን ድንቅ ፋሚሊ እንድወስድ ከዚህ ወስጄ እንድሄድ ይህንን ድንቅ ፋሚሊ እንዳገኝ ስላደረገኝ ፈጣሪ እግዚአብሔርን በጣም አመሰግናለሁ። እጅግ በጣም አመሰግናለሁ። በሁለተኛ ደረጃ ባለቤቴን አመሰግናለሁ። ሚልኬ ማሞ ትባላለች። 22ኛ ባች ተማሪ ነበረች። እኔ 23ኛ ባች ነኝ። ለዴቭ ቃላት የለኝም። ከመጽሐፉ እስከ ትምህርቱ፣ ከትምህርቱ ውጭ ደግሞ ስላለው ፍቅር ፐርሰናል እንደ ፊት ለፊት ስታገኙ ያ ስላለው ፍቅር በቃ ዳዊት ዳዊት ማለት ፊት ለፊት ያለው ዳዊት ነው። ሌላ ምንም ዳዊት የለም። በቃ ዳዊት ራሱ ፊት ለፊት ስታየው ትምህርት ነው። እኔ ዳዊትን በምን ልገልጸው እንደምችል አላውቀውም። ዳዊት ዳዊት ነው በቃ ዳዊትን በቃ የተማረ ሰው እኔ አሁን ዳዊት ዳዊት ነው ስል እዚህ ክላስ የገባና ይህንን ክላስ የወሰደ ሰው ነው በደንብ አንደርስታንድ አድርጎኝ ዳዊት ዳዊት ነው ስል የሚረዳኝ። ለዳዊት ቃላቶች የሉኝም እሱን ለመግለጽ። ረጅም ጤና እድሜ ይስጠው፣ በረከት ይስጠው። ቤተሰቡ ውስጥ ህይወቱ ውስጥ በቃ ደስታና በረከትን ያድልለት። እንደዚሁ ለእኛ እንደበራ ለሌሎቹ የሚብራ የእሱን ብርሃን ለእኛም ያጋባለን እና ዳዊትን በጣም ነው የማመሰግነው። ከዛ በመቀጠል ደግሞ የድሪምስ ዲር የሆኑ ጓደኞቻችን ወንድሞቻችን እነ ሚኪ እነ አብርሽ እነ ቢኒ እንዲሁም ካንደስ በጣም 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 አክብሬ አመሰግናለሁ። በጣም በጣም እኛ እንደዚህ ፈገግ ብለን እንድናወራ ወደፊት ህይወታችንን ፈገግ ብለን እንድናስብ
ይሄ ወደፊት ያለው ህይወት ጨለምተኛ እንዳይሆን አገራችን በጣም ብዙ ተስፋ እንዳላት ወደፊት ብዙ መስራት እንደምንችል አገራችን የፍቅር የእድገት የህይወት መገኛ የሰው ዘር መገኛ የእግዚአብሔር መገኛ ምን ዘርዘር ይልተውላችሁ የብዙ ነገር መገኛ እንደሆነች እንድናስተውል ስላረጋችሁን በጣም አክብረን እናመሰግናለን። እጅግ በጣም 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 እድሜና ጤና ይስጣችሁ። በጣም አመሰግናለሁ።